سلام تنست لين ودي كيلو ميديا تكتاتيوش بلتاويو يزاري ولو بروغراماتشن النزيهن مرجو جن دياك اناشتان يزن اللاة چولن كربت سنار تنال كا بروغرام غراب رياتش كويتين مادرقو اني عبدي سادة فارنين سومالي لاند كيتي نيوم وغن تاك عومو بيمتام كيتو بياغاري تدرسون سممنت تاك باراوي كامارغ ودوها لاند ما تلقلس اجم كيتي نيوم وغن تاك عومونا جانا بيمتا سومالي لاند كيتو بياغار يتفرار رمجون سممنت تاك باراوي كامارغ ودوها لاند ما تل يسومالي لاندو پريزدانت موسي بهي تناغروم پريزدانتو يندن يقلسوت كولس سامن تبوحالا بسومالي لاند كمي كيدو مرچ آغار كبي بيسي سومالي نا عقل قلوت كار قالم اللس بادر رغو بتوقت مهنون تاكسو بي بي سي عماري نازق بوال سومالي لاند كيتوب ياغار يتفرار رمجون سممنة تكتلو وزق مكارون يقلسو پريزدانتو يتوبيا لمن كسومالي لاند غار سممنة تفرار رمج بميل يسومالي لاند پريزدانت حسن شيك محمد ኢትዮጵያ ላይ ዘመቻ ከፈቱ ሲሉ ተናግሯል እንዲሁም በጉዳዩ ላይ ግብጽ ጣልቃ እንድትገባ መደረጉን ከሶማሊያ በኩል የሶማሊላንድ ህዝብ የነጻነት አጋርነት ፍላጎቱን ለማስቆም የታለመ ነው ብለው እንደሚያምኑም ተክሷል ለ34 አመታት ሁለት የተለያየን ሀገር ነን ሁለት መንግስታት ነን ሁሉም ያቋል ያሉት ሙሴ በሂም የሶማሊያው ፕሬዝዳንት ሐሰን ሼክ በሶማሊላንድ መሪት የሚመለከታቸው ነገር አለመኖሩን አስረድቷል ይህንን የሶማሊላንድ ነጻ አገርነት ጉዳይ በተመለከተ የመግባቢያ ስምምነቱን ከመፈረሙ ቀናት ቀደም ብሎ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጅቡቲ ላይ አግኝተው ነግሯቸው እንደነበረም አስተዋሷል ሶማሊላንድ ከኢትዮጵያ ጋር የደረሰችበት ስምምነት ምንም ነገር ሳይቀየር በነበረበት እንዳለ ነው ያሉት ፕሬዝዳንቱ አክለውም ሁሉም ወገን የተግባራዊነት ሰነዱ መቼ እንደሚፈረም መጣባበቅ ላይ እንደሚገኝ ተናግሯል የስምምነቱ ተግባራዊነት በተመለከተ ሰፊ ጊዜን የሚጠይቅና ዓለም አቀፍ ስምምነቶች ወደ ተግባር ለመቀየር በርካታ አመታትን የሚጠይቁ መሆናቸውን መዘግየቱን አንስቷል በሶማሊላንድ በኩል የተደረገ ጫና በስምምነቱ መዘግየት ላይ ምንም ሚና እንደሌለው የተናገሩት የሶማሊላንዱ ፕሬዝዳንት የመግባቢያ ስምምነቱ የራሱን ጊዜ እየተከተለ ነው የመጨረሻውን ሁለቱን አገራት የሚወስኑ ይሆናል ብለዋል ፕሬዝዳንት ሙሴ በሂ ግብጽ በአባይ ወንዝ የተነሳ ከኢትዮጵያ ጋር ለገባችበት ውዝግብ ሶማሊያን እየተጠቀመች ወደ ጦርነት ልታስገባት ነው ሲሉም ከሰዋል በተጨማሪም የራሷ ችግር ያላትን ግብጽ በቀጠናው እንድትገባ የሶማሊያ መንግስት መፍቀዱ ስህተት መሆኑን ገልጸው የሁለቱ ሀገራት የሶማሊያ እና የግብጽ ወታደራዊ ስምምነት ግብጽ ከኢትዮጵያ ጋር ካለባት ውዝግብ በተጨማሪ በሶማሊላንድ ላይ ጭምር ያነጣጠረ መሆኑን ማመላክቷል አክለውም የስምምነቱ ተግባራዊነትን በተመለከተ በኢትዮጵያና በሶማሊላንድ እጅ ላይ ያለ መሆኑን አስረግጠዋል ኢትዮጵያዊው ዲፕሎማት ሀገሪን ለቀው እንዲወጡ የ72 ሰዓታት ጊዜ ሰጥቻለሁ ያለው መግለጫው እርምጃው የሶማሊያን ብሔራዊ ሉዓላዊነት ባስጠበቀና ዓለም አቀፍ ዲፕሎማሲያዊ መመዘኛዎችን በማክበር የተደረሰ ነው ሲልም አተቷል ውሳኔው ሶማሊያ ሉዓላዊነቷን በጠበቀ መልኩ ዓለም አቀፍ ዲፕሎማሲያዊ ፕሮቶኮልን ለመጠበቅ ያላትን ቁርጠኝነት ያሳያል ሲልም አሳውቋል የሶማሊያ የውጭ ጉዳይ ሚኒስቴር በመግለጫው ዲፕሎማቱ ስለፈጸሙት ህግ የህግ ጥሰት ምንም ያለው ነገር የለም ባለፈው አመት በ2016 ዓመተ ምህረት መጋቢት ወር ላይ የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ባወጣው ይፋዊ መግለጫ በሞቃዲሾ የሚገኙት የኢትዮጵያ አምባሳደር ሙክታር መሐመድ ዋሬ ሶማሊያን ለቀው እንዲወጡ የ72 ሰዓታት ጊዜ መስጠቱን መዘገባችን ይታወሳል በተጨማሪም በኢትዮጵያ የሚገኙት አምባሳደሩን ለምክክር በሚል መጥራቱን ተጠቁሟል እርምጃው የተወሰደው የሶማሊያ ፌደራል ሪፐብሊክን ሉዓላዊነት አንድነት ነጻነትና ግዛታዊ አንድነትን ለማስጠበቅ ነው ሲል ይፋዊ መግለጫው አትቷል ውሳኔው የተላለፈው የሀገሪቱ ሚኒስቴሮች ምክር ቤት የኢትዮጵያ መንግስት የሶማሊያን ሉዓላዊነትና የውስጥ ጉዳይ የተጻረረ ተግባር ተከትሎ ነው በማለት የገለጸ ሲሆን በዝርዝር የተጠቀሰው ነገር የለም ውድ ተመልካቾቻችን በለታዊው የዛሬ ሁሉ ፕሮግራማችን ይዘንላችሁ የቀረብናቸው ዋና ዋና መረጃዎች እነዚህ ነበሩ ከፕሮግራም ጋር አብራችሁ ቆይታ ያደረኩት እኔ አብዲስ አደፋር ነበርኩ ከሌሎች የኬሎ ሚዲያ ፕሮግራሞች ጋር መልካም ቆይታም